ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ዛሬም እንደተለመደው እንግዲህ በአዲስና በአሪፍ ቪዲዮ በድጋሚ ተመልሼ መጥቻለሁ ማለት ነው። በዛሬው ቪዲዮአችን ደግሞ የምናየው ቲክቶክ አፕሊኬሽንን እንዴት ነው ኮምፒውተራችን ላይ መጠቀም እንችለውን የሚለውን ሙሉ ቪዲዮን ይዤላችሁ መጥቻለሁ። በሁለት መንገድ መጠቀም እንችላለን ማለት ነው። አንደኛው ኮምፒውተራችን ላይ የስልክ አንድሮይድ ኢሙሌተር እንጭናለን ወይም ደግሞ ቀጥታ በብሮዘራችን ማለት ነው Facebook በኮምፒውተራችን እንደምንጠቀመው እንደዛ TikTokን መጠቀም እንችላለን ማለት ነው። ይሄንን ሙሉ ቪዲዮ ይዤላችሁ መጥቻለሁ። እስከመጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ Subscribe Like እንዲሁም የደውል መልእክት መጫን እንዳትረሱ። አዳዲስ ቪዲዮ ስንለቅ ወደናንተ በፍጥነት ይደርሳችኋል ማለት ነው። እሺ አሁን ወደ ቪዲዮው እንሄዳለን። መጀመሪያ የምንጠቀመው ምንድነው? ቀጥታ በኮምፒውተራችን እንጠቀማለን። ኮምፒውተራችን ላይ ማንኛውንም ብራውዘር እንከፍታለን። እኔ አንዱን ብራውዘር ከፈትኩ። ከከፈትኩ በኋላ እንደምትመለከቱት እዚህ ጋር ብዙ አይነት ዌብሳይቶች አሉ። እንደነኝም ነው መጠቀም እንችለው። ኢንስታግራምን ኮምፒውተራችን ላይ መጠቀም እንደምንችለው እዚህ ሰርች በተን ላይ መጥተን tiktok.com ብለን እንጽፋለን። ይሁንና tiktok.com እንደምትመለከቱት እኔ እጠቀማለሁ ብዙ ጊዜ። እና tiktok.com ብላችሁ ከጻፋችሁ በኋላ ኢንተር ስትሉት የtiktok ዌብሳይት ይመጣላችኋል ማለት ነው። ስልካችሁ ላይ እንደምትጠቀሙት ሙሉ ለሙሉ ኮምፒውተራችሁ ላይ መጠቀም ትችላላችሁ ማለት ነው። እንደምትመለከቱት TikTok በኮምፒውተሬ ከፍቶልኛል። ያው tiktok.com ብላችሁ ስጽፉ ኮምፒውተራችን ላይ እንደምትመለከቱት በዚህ መልኩ አምጥቶልናል ማለት ነው። የtiktok ቪዲዮዎችን በእንደዚህ አይነት መልኩ ማየት ትችላላችሁ። ይሄን ይመስላል ማለት ነው። እዚህ ጋር ደግሞ ስክሪኑ ዋይት ከሆነባችሁ አይናችሁንም እንዳይጎዳ እዚህ ጋር ከዚህ በፊት የሰራሁት ቪዲዮ አለ Chrome extension ላይ ይጭኑት የሚገባ application ዌብሳይቱ እንደምትመለከቱት ብላክ ይሆናል ማለት ነው። አይናችሁን ስለሚጎዳ ማለት ነው ኮምፒውተር ላይ። እኔ አሁን ለእናንተ ለማሳየት በብርሃን ይሆንልኝና አሳያችኋለሁ ማለት ነው። እንደምትመለከቱት እንደዚህ ያደረጋችሁ መጠቀም ትችላላችሁ። ያው ድምጽ እዚህ ጋር ፍቃድ ስላልሰጣሁት ነው ይረብሻችኋል ብዬ። እዚህ ጋር እንደዚህ ድምጹን የምትሰሙበት ነው። እዚህ ጋር ቪዲዮን ይሄን ይመስላል ማለት ነው። ቪዲዮን በሙሉ ሳይዝ ማየት ከፈለጋችሁ እዚህ ጋር ስክሪኑን ክሊክ ስታደርጉ እንደምትመለከቱት እንዲመጣላችኋል። እና ፕሮፋይሉን ማየት ከፈለጋችሁ እዚህ ጋር ያሳያል። ፎሎ፣ ላይክ፣ ኮሜንት ሙሉ ነገር አለው ማለት ነው። ስልክ ላይ እንደምንጠቀሙ ማለት ነው። ሌላ ወደ ጎን ማየት ከፈለግን ይሄው እንደዚህ እየቀየረን እዚች ጋር ማየት እንችላለን ማለት ነው። በጥራትና በአሪፍ ማለት ነው። እንደምትመለከቱት እንደዚህ ማየት እንችላለን። ለምሳሌ ይሄን ቪዲዮ ዳውንሎድ ማድረግ ብትፈልጉ እዚች ጋር ይሄው የዳውንሎድ አይካን አለች እዚች ጋር የምትመለከቷት፣ እሷን ክሊክ ስታደርጉ ቀጥታ ኮምፒውተራችሁ ላይ ዳውንሎድ ይሆናል ማለት ነው። ዳውንሎድ ያደርግላችኋል እዚህ ጋር ይመጣል ማለት ነው። ዳውንሎድ ካረገው በኋላ አሁን ኔትወርኩ ነው እንደምትመለከቱት አሁን ዳውንሎድ አድርጓል። እኔ ቪዲዮን ስለማልፈልገው ካንስል ልለዋለሁ ማለት ነው። ቪዲዮን አልፈልገው። ዳውንሎድ በቀላሉ እንደዚህ የቲክቶክ ቪዲዮ ዳውንሎድ ማድረግ ትችላላችሁ። ከዛ ኤክስ ብለን ከዚህ እንውጣ። እሺ ይሄን ይመስላል ማለት ነው። እንደዚህ መጠቀም ትችላላችሁ። አሁን ሎጊንም በለው። ሌላው ማራጭ ደግሞ እዚህ ላይ ሎጊን ስንል በብዙ አካውንቶች ሎጊን ማድረግ እንችላለን፣ ሳይን አፕ ማድረግ እንችላለን ማለት ነው። በFacebook በInstagram አካውንት በTikTok በTwitter አካውንት እንዲሁም በApple አካውንቶች ሪጅስተር ማድረግ እንችላለን ማለት ነው። እዚህ ኮምፒውተራችን ላይ ያመጣው ማራጭ ማለት ነው። በጣም አሪፍ ነው። በእንደዚህ አይነት መልኩ መጠቀም እንችላለን ማለት ነው። እሺ ሌላኛው ደግሞ ይሄኛው የመጀመሪያው አማራጭ ነው። የመጀመሪያው ቀጥታ ዌብሳይቱን ጽፈን tiktok.com ብለን በዌብሳይት ማግኘት እንችላለን ማለት ነው። ይሄኛው ሌላኛው አማራጭ ነው። የመጀመሪያው አማራጭ ነው ማለት ነው። ሌላኛው ደግሞ ምንድነው የምናደርገው? ኮምፒውተራችን ላይ Android ኢሙሌተር ኢንስታል እናደርጋለን ማለት ነው። አንድሮይድ ኢሙሌተር ማለት እዚህ ጋር ኤልዲ ፕሌየር የሚባል አንድሮይድ ኢሙሌተር አለ። ይሄ ማለት ምንድነው? ኮምፒውተራችን ላይ እንደ ስልክ ሆኖ የሚያገለግለን ሶፍትዌር ማለት ነው። ይሄንን ደግሞ መጠቀም ከፈለጋችሁ እኔ ኤልዲ ነው የምጠቀመው። እዚህ ጋር ኤልዲ ፕሌየር እና ብሉስታክን ነው የምጠቀመው። እና እሱ ማግኘት ከፈለጋችሁ እዚህ ዌብሳይቱን ጌቲንግ ቱ ፒሲ
tiktok.com ብላችሁ ከጻፋችሁ በኋላ እዚህ ጋር ያመጣላችኋል። እዚህ ጋር ለምሳሌ ካታጎሪ ሶፍትዌር ካታጎሪ የሚለውስ ገብታችሁ ኢሙሌተር ብትሉ ብዙ አይነት አንድሮይድ ኢሙሌተሮች ያመጣላችኋል። ከሱ ውስጥ የሚመቻችሁን ኢሙሌተር ኢቤት ኢሙሌተር አንድሮይድ ኢሙሌተር ይሄውና ኢሙሌተር ስትሉ 18 ኢሙሌተሮች አሉ ያለን። ይሄው እንደምትመለከቱት እዚህ ጋር እነኚህ የምታያቸው በሙሉ ስልካችሁ ላይ ኮምፒውተራችሁ ላይ እንደ ስልክ ሆኖ የሚያገለግሉ ኢሙሌተሮች ናቸው። ይሄውና ሚሞ ይሄም በጣም አውቀና ያለ ነው። ስለዚህ እነኚህ ፍሪ ናቸው። 18 ፍሪ ያለው ይሄው ብሉስታክ ይባላል። እኔ ይሄኛውን ነው የምጠቀመው ማለት ነው። እዚህ ጋር ገብታችሁ በጣም በነፃ ናቸው ማለት ነው እና አስተማማኝ ናቸው። ይሄንን ገብታችሁ ማውረድ ትችላላችሁ። እንግዲህ ሴታፑ 2GB ይላል። ይሄ አዲሱ ቨርዥን ነው 2GB ነው የሚለው። ኢንስታል አድርጋችሁ መጠቀም ትችላላችሁ። ከዚህም ያነሳለ ማለት ነው። ስለዚህ እኔ ኢንስታል ስላደረኩት አንዱን ልክፈት LEDውን ልክፈት ማለት ነው። እዚህ ጋር LED ይላል። እሱን ደብል ክሊክ አደርጋለሁ። እንዴት ኢንስታል ማድረግ እንደምትችሉ ሙሉ ቪዲዮን ከዚህ በፊት ሰርቻለሁ ወይም ዲስክሪፕሽን ላይ አስቀምጣለሁ ወይም ደግሞ እዚች ጋር የአይ ምልክት ተመጣለች እሷን ነክታችሁ ቪዲዮ ማየት ትችላላችሁ ማለት ነው። ይሄን ቪዲዮ ከጨረሳችሁ በኋላ እሺ አሁን LED player ከፈቻለሁ። ይሄ Android emulator ነው። አሁን ኮምፒውተሬ ላይ ስልኬን ያስነሳው ነው ማለት ነው። እንደምትመለከቱት አሁን ስልኬ ተነስተታለች እየከፈተች ነው። ያ እንደምትመለከቱት ከፍቷል። ይሄውና እንደምትመለከቱት ይሄን ይመስላል። እንደዚህ ወደ ፈለጋችሁት እንዲያጥባችሁ እንጠቀም ትችላላችሁ ማለት ነው። እሺ አሁን እዚ ላይ ቲክቶክ እንዴት ነው መጠቀም እንችለው? ይሄው እንደምትመለከቱት እኔ ከዚህ በፊት ማውርጃለሁ። ምን እንደው መታደርጉት ካወረዳችሁ በኋላ ይሄውና ቲክቶክ ከፍቶልኛል ማለት ነው። ይሄን ይመስላል። እሺ ወደ ኋላ ለመለሳችሁና ወደ ኋላ እንመለስና እዚ ጋር ፕሌይ ስቶር አለ። ከፕሌይ ስቶር ላይ ይሄውና ፕሌይ ስቶሩን ክሊክ በማድረግ ሳይን አፕ አድርገን እናወርዳለን ማለት ነው። ቲክቶክ አፕሊኬሽኑን የምናወርድ ይሆናል። ካወረድን በኋላ ሙሉ ለሙሉ የስልክ ሶፍትዌሮችን እንጠቀማለን እዚ ላይ ማለት ነው። LED player በጣም አሪፍ ነው ማለት ነው። ስለዚህ እዚ ጋር ሰርች ባር ላይ ይሄውን ፕሌይ ስቶር ነው ማለት ነው። የፕሌይ ስቶር ሶፍትዌሮችን የምናገኝበት ነው። እዚህ ሰርች ባር ላይ ቲክቶክ ብለን ስልካችን ላይ ያው ኢንስታል እንደምናደርገው እዚህ ላይ ኢንስታል እናደርጋለን ማለት ነው። እንደምትመለከቱት ሳይን አፕ አርግ ያለኝ ነው። ይሄ የቲክቶክ ነው። ቲክቶክ ቀድም የከፈትኩት ነው አልዘጋም። ስለዚህ እዚህ ጋር ሰርች ባሩ ላይ መተን ቲክቶክ ብለን እንጽፋለን። እሺ እዚህ ላይ ሰርች ካረጋችሁ በኋላ ይመጣላችኋል። እኔ ጋር ኔትወርኩ አዛ ሆኗል ብዙ ሰው እየተጠቀመበት ስለሆነ አሁን በዚህ ሰዓት እና እዚህ ጋር ሰርች ስታደርጉ ቲክቶክን ያው ስልካችሁ ላይ ኢንስታል እንደምታደርጉ ኢንስታል ታደርጋላችሁ። ከዛ እንደምትመለከቱት ቲክቶክ የሚለው አፕሊኬሽን እንደዚህ ይመጣላችኋል። ሳይን አፕ ታደርጋላችሁ። ሳይን አፕ አርጋችሁ እንደምትመለከቱት ስልካችሁ ላይ እንደ ስልክ ነው በቃ ሙሉ ለሙሉ ስልክ ላይ እንደምትጠቀሙት ነው የምትጠቀሙት ማለት ነው። ስለዚህ ይሄን ይመስላል። ሌላ ከዚህ በኋላ ያው ኢንስታል አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄን ይመስላል። እኔ አሁን ሳይን አፕ አድርግ ያለኝ ነው። እሺ እዚህ ጋር ሳይን አፕ ባደረኩት እናደርጋለን። ስለዚህ ስልካችን ላይ ኮምፒውተራችን ላይ በሁለት መንገድ መጠቀም እንችላለን። የመጀመሪያው ቀጥታ በዌብሳይት ነው። ይሄኛው ይሄ ትንሽ ቢዚ አይደለም እና በጣም ፈጣን ነው ይሄኛው ከዛኛው ይልቅ። ያኛው ትንሽ ቢዚ ነው ኢሙሌተር ስለሆነ ኮምፒውተራችን ትንሽ ቢዚ ያደርጋል። ስለዚህ ይሄኛው ቤስት ነው። ያው ሁለቱንም የእናንተ የሚመቻችሁን መጠቀም ትችላላችሁ ማለት ነው። በተረፈ ጥያቄ ካላችሁ ታች ባለው ዲስክሪፕሽን ላይ ባለው ግሩፕ ገብታችሁ መጠየቅ ትችላላችሁ እና በቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ አስቀምጡልኝ። ቪዲዮን ካያችሁ በኋላ ደግሞ ሐሳብ አስተያየት መስጠታችሁን እንዳትረሱ። በርታ በሉኝ፣ ላይክ አድርጉላለሁ። በቀጣይ በአሪፍ ቪዲዮ እንገናኛለን። በቀጣይ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ። ባይ ባይ።